ሰላም እንዴት ናችሁ? በዛሬ ቪዲዮዬ ከገብስ ብቻ የሚዘጋጅ የደረቆት ጠላ ፊልተር አዘገጃጀት ነው ይዤላችሁ የመጣሁት። ውጭ ሀገር ለምትኖሩ ሰዎች እንዴት በቀላሉ በቤታችን ውስጥ ማዘጋጀት እንደምንችል አሳያችኋለሁ። ቪዲዮውን እስከመጨረሻ ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ በመጀመሪያ የሚያስፈልገን ገብስ ነው። ዋነኛው ነገር እሱ ነው። ሌላ ነገር አንጨምርበትም። ቅድም እንዳልኳችሁ እና የተሸከሸከና የተበጠረ ነው። በውሃ እናጥበዋለን። በደንብ ደጋግመን ንጹህ ውሃ እስኪወጣው ድረስ እናጥበዋለን። በደንብ ካጠብነው በኋላ ውሃውን ደፍተን ንጹህ አሁን ደግሞ የሞቀ ውሃ በደንብ ሙቅ ውሃ ማለት ነው እናደርግበትና ከላይ እስኪንሳፈፍ ድረስ አድርገን ከድነን እናሳድረዋለን። ከዛ በንጋታው እንደምታዩት እንግዲህ ወደ ላይ ውሃውን መጥቶት ገብሱ ላይ ድረስ ወጥቷል። ይሄንን ከላይ ያጠለለውን ውሃ አንጠፍጥፈን እንደፋዋለን። ከዛ በጆንያ ወይንም ደግሞ ከሌለን ጨርቅ ነገር እንደዚህ ከሌለን ትሪ ላይም ይሄ ማብቂያ ትሪ ያለ አይደለ እሱ ላይ አድርገን ረጠብ ያለ ጨርቅ ሸፍነን መጠቀም እንችላለን። 2 ሌሊት እናሳድረዋለን ትንሽ እስኪበቅል ማለት ነው። ከፀሐይ ብርሃን ገለል አድርገን ማስቀመጥ አለብን። ከዛ ከሁለት ቀን ካደረ በኋላ ማብቀል ይጀምራል ራሱ። በመሃል ድርቅ ካለባችሁ በ2 ቀን ውስጥ ውሃ ማርከፍከፍና ዘርጋ ማድረግ አለብንና እዚህ ጋር እንደምታዩት የኔ በደንብ ሆኖ በቅሏል። በጣም ብዙ መብቀል የማያስፈልገው 2 ሌሊት በቂው ነው። ፀሐይ ካለ ሰመር ላይ ብታዘጋጁ ይመረጣል። ፀሐይ ላይ እናሰጣዋለን። በጣፋጭ የሆነ ጠላ ከሆነ የምትፈልጉት ብዙም ሳይደርቅ መቁላት ትችላላችሁ እና ወይ ደግሞ ፀሐይ ካልሆነ ደግሞ ኦቨን ላይ በጣም ቀንሰን ቴምፕሬቸሩን ማድረቅ እንችላለን። ከዛ ሲደርቅ ራሱ ይሄ የበቀለው ይረግፋል። በእጃችን ዝም ብለን አሸታ አድርገን ማበጠር ነው። ከዛ እንቆለዋለን። በኦቨንም ማድረግ ትችላላችሁ ወይ ደግሞ በመጥበሻም መቁላት ይቻላል። ግን አታሳርሩት። ይሄ ራሱ ትንሽ ጠቁሯል። አታሳርሩት። ብዙ ሰዎች ስትሰሩ ያለው ከሰል የመሰለ ነው የምታረጉትና ለጤና በጣም መጥፎ ነው። ምንም ጥቅምም የለውም እና ባያር ይመረጣል። እንደዚህ ብራውን አድርጌ ነው የቆላሁት። ከዚህም ትንሽ ፈካ ማድረግ ይቻላል። ከዛ ሸርከት አድርገን እንፈጨዋለን። ይሄ መፍጫ በ5 ሰከንድ ውስጥ እንደዚህ ነው ያደቀቀብኝና በጣም ኮንትሮል ማድረግ አይቻልም። ግን ተጠንቅቃችሁ በደንብ ሳይደቅ እንዲጠልልን ማለት ነው። ወይራ እንጨት ካለን በወይራ እንጨት ከሌለን የኦክ ውድ እኔ አሁን የኦክ ትሪ ስላለኝ እሱን ነው ዝም ብዬ ቅርንጫፉን አድርጌ የማጥ ነው እና በስነ ስርዓት ሳኒታይዝ አድርገን አጽድተን ይሄ ብቅል ነው። ብቅል ሩብ ኩባያ ነው ያደረኩት። የጌሾ እንጨት ግማሽ ኩባያ፣ የጌሾ ቅጠል 2 የሾርባ ማንኪያ። ይሄንን ያደረኩት ለ1 ኪሎ ተኩል አሻሮ ማለት ነው። ቅድም ያደረኩትን በሙሉ አልቆላሁትም እና 1 ኪሎ ተኩል ብቻ ነው የምጠቀመው አሁን። ከዛ ያጠነው መጥመቂያችን ላይ አሁን 2 ሊትር ውሃ ነው ያደረኩት፣ የቧንቧ ውሃ እና ብቅሉን እና ጌሾን እንጨምራለን። መጀመሪያ ይሄንን ከምንድነው ከአሻሮ ጋር መደበላለቅም እንችላለን። መጀመሪያ ላይ ችግር የለውም፣ ለውጥ የለውም። ከዛ ይሄንን ማሰልን በኋላ
አሻሮን እንጨምራለን። እኔ እንኩሮ ምናምን አላደረኩም ጥንስስም አልሰራውም ምንም ለውጡ ስላልታየኝ ነው ያው እንዲፈላ አይደለ አስቀድመን ጥንስስ ምናረጋው አብሮም ከፈላ ብዙም ለውጡ አይታየኝም እኔና በቀላል መንገድ ብዙ ሳንደክም ለመስራት እንዴት እንደምንችል በጣም ምርጥ ጠላ ፊልተር ጠላ እንዴት እንደምንሰራ ለማሳየት ስለሆነ ይሄ ፐርፐዙ አንድ ላይ ነው ማደርገው እኔ እና በደንብ ሳይቀጥን ድፍድፍ እንሰራለን እንደዚህ ውሃ እየጨመርን ለ1 ኪሎ ተኩል ነው ያልኳችሁ አሻሮ የጨመርኩት ውሃ ጠቅላላ 3 ሊትር ተኩል ነው የሚሆነው እና እንደዚህ አድርገን በጣም ሳይቀጥን በጣም ሳይወፍር እንዲፈላልን ቶሎ ከድነን ከ3 እስከ 5 ቀን ማቆየት እንችላለን አሁን ሰመር ስለሆነ በ3 ቀን በደንብ ፈልቷል የኔ እዚህ ጋር እንደምታዩት በብል ነገር አለው ይታያልና ከውሃው ከታች ይዘቅጣል በደንብ ሲፈላ ወደ ላይ ይወጣል ገብሱ ስታዩት እንደዚህ ስነካካው በማማሲያ ራሱ እንደዚህ ሲንተከተክ ታዩታላችሁ እና ይፈላል በ3 ቀን ምናምን ይፈላል ቀዝቃዛ ቦታ ካልሆነ በስተቀር እንዲህ ስናማስል ደግሞ የምንጠቀምበት ወጥ ማንሰራበት ማማሲያ ቢሆን ይመረጣል እኔ አሁን ይሄ አዲስ ነው ዝም ብዬ አጥቤ ተጠቀምኩበት በርበሬ ምናምን እንዳይነካካው እና ቀጥነዋለን አሁን በውሃ 2 ሊትር ነው የጨመርኩበት እኔ ጠቅላላ ከማሰሬ በፊት ማለት ነው ፊልተር ለማድረግ ውፍረቱን ይዩት እንግዲህ እንደዚህ ነው ያደረኩት እኔ ቀጠን ያለ ከሆነ የምትፈልጉትም ትንሽ ቀጠን ማድረግ ትችላላችሁ ግን እንደዚህ ከሆነ ቆንጆ ነው የሚሆነው ከዛ ጨርቅ የቢራ ታገኛላችሁ ሙስሊም ባግ አለ ወይንም ደግሞ ብሩዊን ባግ ብላችሁ አማዞን ላይም አለ ወይ ደግሞ እንደኔ አዲስ የትራስ ጨርቅ ገዝታችሁ አጥባችሁ መጠቀም ትችላላችሁ ያልተተኛበት ቢሆን ይመረጣል አንድ ጊዜ ነው ያሰርኩት እኔ ብዙ ስላልሆነ ባሊውም ደግሞ ትልቅ ነው ለዛ ነው በአንድ ጊዜ ይችላል ከዛ ይሄ ከቀላይ ማድረግ ትችላላችሁ ከ8 እስከ 10 ሰዓት ይወስዳል ግን እኔ ማታ ላይ አድርጌ ነው ያሳደርኩት በደንብ ጠሎ እንዲያድር እና እንደዚህ ቀስ ያለ እየተንጠዋጠበ የሚሞላ አይመስልም ግን በደንብ አርጎ ነው የሚወርደው እንግዲህ the next day ይሄው እንደምታዩት መጥጥ አድርጎታል በደንብ ነው የጠለለው ቀስ ብለን ይሄ ድፍድፉን ከላይ ያለውን መጀመሪያ ድፍድፍ የሰራንበት መጥመቂያችን ላይ እናደርገዋለን ጨርቁ ወደታች እንዳይሰምጥብን ተጠንቅቀን ማንሳት ይሄ አሁን እዚህ ጋር መጠጣት ትችላላችሁ ግን አይመረጥም እዚህ ጋር ገና ፍሬሽ ነው በደንብ አልፈላምና መጠጣት ይቻላል ግን እኔ አሁን እንደዚህ ኤርሎክ ሲስተም ካላችሁ ከዚህ በፊት የሰራዋቸው የቢራ የዋይን እሱ ላይ በደንብ ዲቴል አለ የት ማግኘት እንደምትችሉት ሁሉ ነገር አለ በኤርሎክ የኤርሎኩን አማዞን ላይ ማግኘት ትችላላችሁ ካላችሁ እኔ አሁን በእንደዚህ 5 ሊትር በሚይዝ እቃ አድርጌ እስኪፈላ ጋዙ እስኪወጣ ማለት ነው አሁን ጠርሙስ ውስጥ ካረጋችሁት ገና ስለሚፈላ ያፈነዳባችኋል ይሄ ኤርሎክ ሲስተም ከሌላችሁ ግን በፕላስቲክ ቦትል ይሄ የውሃው ላስቲክ አለ አይደለ በውሃው ላስቲክ አርጋችሁ 1-2-3 ቀን እደጅ አሳድሩት በደንብ ጋዝ እንዲኖረው እንዲፈላ ማለት ነው ፍሪጅ ውስጥ ከመክታታችሁ በፊት እና ይሄ የቀረውን ድፍድፍ ደግሞ ቅራሪ መስራት ወይ ሁለተኛም ፊልተር ማድረግ ትችላላችሁ ቀጭን ጠላ ይወጣዋል እና ውሃ እንደፈለጋችሁ አርጋችሁ ይሄንን ከድናችሁ ማሳደር ካልሆነ ወዲያው ማሰር ማለት ነው እና እንግዲህ የኔ 3 ቀን አሳድሬዋለሁ ደጅ እዛ በጀሪካኑ አድርጌ አሁን ቦትል አድርጓለሁ ይሄ ደጅም ቢቀመጥ አይፈነዳም ኦሬዲ ስለፈላና ስለወጣለት ጋዙ
እንደዚህ ቦትል አድርገን ፍሪጅ ውስጥ ማድረግ እንችላለን ብዙ ቀን እንዲቆይልን ሳይበላሽ ፕላስቲክ ቦትል ደግሞ ይሄንን እድጅ ነው ማደርገው ስለማይፈነዳ እና አሁን ይሄ በፕላስቲክ የቀረኝን በፕላስቲክ ቦትል ያረኩትን ነው ማሳያችሁ በደንብ ጋዛለው አዳምጡት እዚህ ጋር በጣም ቆንጆ ልዩ ሆነ ፊልተር ጠላ ነው ከዚህም ትንሽ ቀጠን ማድረግ ትችላላችሁ በጣም ኃይለኛ ጠላ ነው እና ጌሾን ትንሽ ቀንሱት ኃይለኛ እንዲሆን ካልፈለጋችሁ እዚህ ጋር እንደምታዩት ልክ እንደ ኮካ አረፋ አለው ይሄ ደጅ ያደረ ነው ፍሪጅ የተቀመጠው ብዙ እንደዚህ አይሆንም ደጅ ካረጋችሁት ግን በላስቲክ እንደዚህ ይወጣዋል ስትቀዱት አረፋ ነው የሚሆነው በጣም ጣፋጭ በጣም ምርጥ ጠላ ነው እንግዲህ ይሄ ለብዙ ሰዎች ይጠቅማቸዋል ብዬ አስባለሁ ገብስ ደግሞ የተቆላ ከምትገዙ አማዞን ላይም የተንበየሱቁ አለ ጥሬ ገብስ ገዝታችሁ በትንሹ ማዘጋጀት ይቻላል እንግዲህ ቪዲዮን ከወደዳችሁት ላይክ ኮሜንት አድርጉ እስካሁን ስለተከታተላችሁኝ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ